EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share bamadrek betsabunu enamsegnale Salam tena istellen ye EthioInfo Media takatatayoch indamnalachu ኢትዮጵያዊው አትሌት ሀጎስ ገብረህይወት የ5000 ሜትር ውድድርን ሳይጨርስ በመቆሙ የተሸነፈበት አጋጣሚ አነጋጋሪ ሆኗል ከሳምንቱ ብዙዎቻችሁ አይታችሁት ሊሆን ይችላል እሱም ቃል አጭር ቃለ መጠይቅ አድርጎ የተናገረው ነገር ነው ይዘንላችሁ የቀረብነው ኢትዮጵያዊው አትሌት ሀጎስ ገብረህይወት ባሳለፍነው አርብ ነበር በዚህ በተካሄደው የ5000 ሜትር ውድድር ብዙ ዙሮች ሲመራ ቆይቶ አዙሩ አልቋል በሚል አንድ ዙር ሲቀረው ያሸነፈ መስሎት ይቆማል ከኋላውም ያሉት ደግሞ አልፎት ሲሮጡ ተከትሏቸው ይሮጣል የ25 አመቱ ሀጎስ በሩጫው ድድሩ ሲመራ ቆይቶ ዙሩን ግን ሳይጨርስ በደል አድራጊነት መቆሙ እንዲሸነፍ አድርጎታል ለመሆኑ ሀጎስ ዙሩን ሳይጨርስ ያሸነፈ መስሎት የቆመው ለምን ይሆን ሲል ከፊል ለፊቴ አንድ ካሜራማን ነበር ከዚያ በዚያ ምክንያት ውድድሩን በመሪነት ጨርሻለሁ ብዬ አሰብኩና ቆምኩኝ ብሎ ተናግሯል የተናገረው እንደዚህ ብሎ ነበር እዚሁ ድዋው ፎቶ ምናምን ስጭሁብን ካጨርሻለሁ ብዬ ስላሰብኩት ደወሉ አልመጣልኝም ስለዞር ነው አንድ ዞር እንደቀረ ከጭንቅላቴ ውስጥ አውጥቻለሁ ስሜት ውስጥ ነበርኩ በአጠቃላይ ማለት ነው ጨርሼ ብዬ ሲቆም እዛ ዳኞች አሉ የመስመር ዳኞች አሉ እነሱ አላለቀም ገና ነው ስሉኝ ያው እነሱ ራሱ አልመጣልኝ ከዛ ልጆች ከኋላ የነበሩ መጥቶ ሲያልፉ ራሴ ግራ ገብተኝ ከዛ በኋላ እንዴት ሄጄ ጨርሼ ወድሩ ያው እንደጠበቅኩ አይደለም የነበረው ይሄ ትልቅ ገጠመኝ ራሴ መግቡራለሁ ማለት ነው የክብር ዶክተር አርቲስት አሊ ቢራ በቀደም ቀዳሜ የክብር ዶክትሬት ሌላ ሁለተኛ የክብር ዶክትሬቱን ከድሬዳዋ ዩኒቨርሲቲ ተቀብሎ ነበር በእንግዲህ አሊ ቢራን ማያቀው ኢትዮጵያዊ የለም እጅግ በጣም የታወቀ የገነነ አርቲስት ነው ብዙ አድማጮች ያሉት ብዙ ተወዳጅነት ያለው ወደ 50 አመት የሚጠጋ የአርቲስትነት ህይወት ያለው ትልቅ አርቲስት ነው እንግዲህ በእንደዚህ አይነት ጉዳዮች ላይ ነገር የማያጡ አንዳንድ ጸሐፊዎች በየድሬዳዋ ከየዛሬ 6 አመት አካባቢ እንደዚሁ በጅማ ዩኒቨርሲቲ የመጀመሪያ የክብር ዶክትሬቱን ሰጥተውት ነበርና ድሬዳዋ ላይ ተንበርክኮ ያሳየው ተግባር የድሬዳዋውን ከጅማ አስበልጦ ስለያየነው ብለው ስለተቹት ለዛ መልስ እንዲሆን ብሎ አንዳንድ ነገሮችን ብሎ ነበር ለቢቢሲ ያደረገው ንግግር እንግዲህ ነገር ከማጣት ካልሆነ በስተቀር ሁሉም ደስታ በፈለገበት መንገድ የመግለጽ መብት አለው ከዛው ውጪ ግን ይሄኛው ላይ ስለተንበረከከ እዛኛው ላይ ስለተነሳ የሚባል ነገር ያለ አይመስለንም ሁሉም እንዳስደሰተው ነው የገለጸው አሊ ቢራ እንግዲህ በሁሉም ዘንድ የሚወደድ እጅግ ትልቅ ኢትዮጵያዊ ነው እሱም ለቢቢሲ ዝግጅት ክፍል እንዲህ ብሎ ነበር ዩኒቨርሲቲው የክብር ዶክትሬት መቀበሉ የተለየ ስሜት ነበረው ወይ ስትል ጥበበ ስላሴ ጥጋቡ ጠይቀዋለች ያ የዝምቢ ከሰዎች የሚሰማው ነው እንጂ ለኔ ለየት ያለ ክብርና ደስታ የተሰማኝ አለመሆኑ ለማረጋገጥ ወዳለሁ ምክንያቱም ጅማም ሆነ ጎንደር ሆነ ጎጃም የትም ቦታ ብቻ ያከበሩኝ ቦታ አንዱን ከአንዱ አብልጬ አይደለም ማየው ማለት ነው ሌሎች ሰዎች ያወሩ ስለሰማሁ ነው ሰዎቹ ፎቶግራፉን አይተው እንደዚህ ጀን ገረብቼ የበለጠ ከጅማ የተሻለ ደስታ የተሰማኝ አስመስለው ሲያወሩ ነው እኔ የምሰማኝ ሁለቱም እኩል ነው አከበሩኝ እግዚአብሔር ያክብራቸው የክብር ደስታ ነው ዳሴት እጅን ለምንዘረጋ ነው የተለየ ደስታ የተሰማው የሚባል አላት ከዚህ ቀደም የክብር ዶክትሬት የሰጡ ዩኒቨርሲቲዎች የትኞቹ ናቸው አንድ ዩኒቨርሲቲ ነው የጅማ ዩኒቨርሲቲ ነው ያቀበረኝ የሚያጠራቸው የዛሬ 6 አመት ውስጥ 2013 በግሪጎሪያን አቆጣጠር ሲሉ ሌሎች ዩኒቨርሲቲዎች ሁለተኛ ወንድ ቤታዋት ነው እና ሚሸለሙኝ ነው በቃ እስቲ ወደኋላ ምናልባት ሊሄድና በ14 አመት
አፈረን ቀሎ የሚባል ባንድ መስረተህ እንደነበር በዛን ወቅትም የተወሰኑ ሰዎች ታስረው እንደነበር አንተም ወደ ጅቡቲ ተሰደህ እንደነበር ነግረህን ነበር። በሙዚቃውም በትግሉ አሁን ያለ በየመጣህበትን ጉዞ እስቲ ትንሽ ንገረን። ስሜቱ በጣም ትልቅ እንትን ነው፣ ደስታን የሚሰጥ ነው። አሁን በአሁኑ ጊዜ ስናየው የዛሬ 57 ዓመት አፈን ቀሎ ሲመሰረት የነበረው አለ አይደለም ራዕይና ያ ባንድ ለተነሳው ትግል የተነሳው በዛን ጊዜ የነበረው የማንነታችን የኦሮሞነታችን ቋንቋችን ሁሉናችን ሁሉ ተደምስሶ የመጨረሱ ስለሆነኛም ካግለን ፍራሳችን እንትን እናረጋለን በማለት ተነስቶ ዛሬ 57 ዓመት ፍሬ እያፈራ ከሷችላን ትንሽ እየታየ አሁን ዛሬ ፈጣሪ ይመስገን ሁሉም ይኸው ዲሞክራሲ ብሔር ብሔረሰቦች እኩል አድርጎን ሁሉም የራሱን ማንነት እያስከበረ እያከበረ የምኖርበት ዘመን ደርሰናልና ከብዙ መራራት ጋር ነው እንግዲህ እስር አለው ግድያ አለው ስንት ነገር አለው ብቻ ፋይናሊ እዚህ ጋር መድረሳችን ተነሰን ከመሬት ፈጥሬያችንን ማመስገን ነው። አሊ ቢራ ታሪክ ነጋሪ ነው፣ ሙዚቀኛ ነው፣ የነጻነት ተጋይ ነው ይሉሃል። አንተ ስራስህን ምን ብለህ ነው የምጠራው? እኔ ተማሪ ነኝ። እኔ ብቻ ሳልሆን ወደ 7 ቢሊዮን ከምናምን ተማሪዎች አሉ ምድር ላይ። ከነዛ መሀል አንዱ ነኝ። ራሴን የማየው በዛ አይነት ነው። ዛሬ የምማራለን ነገ የሚማር ትናንት ተማርኩ። እነዚህ ነገሮች አሉ። እውቀት ያው ፈጣሪ በመዘነው አይነትና በሰጠኝ ያቺ ብቻ ነው ማለት ነው።